ልጄን በጣም ነው የምወዳት። በጣም ከባድ ነው እንዲህ እንደማወራ አይደለም። ያው ኢትዮጵያ አምላክ ይፍረድ። ያው እናቶች ያውቁታል፣ የልጅ ሀዘን በጣም ከባድ ነው። እንደ ድሮ አይደለሁም አሁን። በጣም ውስጤ ተጎድቷል። ታክሲ እንኳ የሚገርም ገብቼ ሳልከፍል ወርቼ እሄዳለሁ። ታክሲ ልገጭ እንደዚህ መኪና እንትን ይላልና እንቅልፍ እንኳ አተኛም። ልትረሳው አትችልም። በጣም ከባድ ነው። አብሶ እንደዚህ ስቃዩ ይመጣብኛል፣ ይጨውብኛል። እና ሰው በቃ አንቺ እንደዚህ አትረሺውም ነው ከባድ ነው። ደርሶብህ ያየ ሰው ነው ይህን ስሜት ሊነግር የሚችል እና እንደሌላው አይደለም። የልጅ ሀዘን በጣም ከባድ ነው። አንድ ቀን ታማ አታውቅም። ልጄን ድንገት ነው ያጣኋት። ያውም በጊዜ አይደለም፣ በአሰቃቂ ሁኔታ። ምንም በደል የሌለባት፣ ምንም ኃጢአት የሌለባት ያጣኋት እና የኢትዮጵያ አምላክ ይፍረድ። ይሄ የእኔ ብቻ አይደለም ብዬ ነው የማስበው እና የኢትዮጵያ እናቶች የሁሉም ሀዘን ነው ብዬ ነው መናገር የምፈልገው እና ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ህግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የኛ ልጆች የእነሱ ልጆች አይደሉም ማለት ነው? የኛ እንባ ይሰማቸው ማለት ነው? የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እኛን ይግደሉን። ህጻናት ምን በደል ኖሯቸው ምን ኃጢአት ኖሯቸው ነው የሚገደሉት? እና እንደዚህ አይነት ወንጀል ሲፈጠር ሁሉም በእርግጥ በዚህ አጋጣሚ የባህር ዳርን ሰው ማመስገን እፈልጋለሁ። ህዝቡ በጣም ደስ ይል ነበር ትብብሩ ምኑ። ግን በዛው ልክ ደግሞ አሉ ለመሸፋፈን የሚሞክሩ ይሄ ምን አገባኝ አይነት ነገር እና ሁሉም የኔ ነው ይመለከተኛል ብሎ ባያልፍ እንደዚህ አይነት ነገሮች በጣም በርካታ ተሸፍነዋል። በርካታ እኔ የሚገርም እንዳልኩ ይህ ሰውዬ የኔ ልጅ ብቻ አይደለችም ብያለሁ፣ ሶስተኛ ናትና ግን የወጣ የኔ ብቻ ነው እና አንዷን ቀብሬያለሁ። ሱቅ ተልካ መጣሽ ቁጡላን የተገኘች ተብሎ ድሃ ናቸው በጣም ና እየተዋጣ ምናምን ነው የቤት ኪራይ የሚከፈልላቸው እና በኋላ ሂስትሪ ስሰማ እንደዚህ አይነት ወሬ ነበረ እና እኔም አደነዘዘኝ። አልለቀሁም እንጂ እሱ ተጠርጥሯል ነበር አሉ እዛ ቤት። የእህቱ ቤት ነው ተከራይተው የሚኖሩት እነዛ ሰዎች። ድሃ ናቸው፣ መክሰስ አይችሉም፣ የሚከሱም ይገደላሉ። በጣም በርካታ ነገሮች እንደዚህ እየተሸፈኑ ይቀራሉ። አሁን እኔ እንደዚህ ቢወጣ እና ማለት መፈለግ የተከበራችሁ የዩቲዩብ ቻናል የቤተሰቦች ዛሬም በጣም ፈታዘና የምትሉበትን ቪዲዮ ይዤላችሁ መጥቻለሁ። ፈታዘና ከማለት ባሻገር በጣም የሚያስተምሩ